أجر منوري هنات أجر مكبر هنات لينيا بحرون منو دول من دون تكاد بحر ليس نموت بحر لين من كبر لينيا وتدر أجر مود دون مياكمو سيموت فرد افتحان قصد بالالو معارقي بتوف سر نبر كما فرسو بفيت بتوف سر نبر معارقي يعني بسپلاي بميبال ديپارتمنت بزات مري بزانا بر مركبين يواني بسپلاي سر نبر ماقل اقلو ايتا كتر كتني باس رازدين سباولة تامد امرتنو سكي فرس درس بارايلو سكي فرس درس كسماني اسوس بارايلو ساقل اقل نبر بتلي اي بوتا اقل قيال مركب لا اقل قيالو አጭር ጊዜም ቢሆን ከዛ ቤዞች ላይ በማኔጅመንት ስራ ስለሆነ እኔ ሰፕላይ ብዙ ፊልድ ያዘ ነው በዛ ባህራይኑ ሳገለግል ነበር በብዙዎች አምሮ ውስጥ የሌለ የባህራይል የነበረው ብቃት የነበረው አቅም የነበረው ግልጋሎት ለሀገር ምን ያህል ፋይዳ ይሰጥ እንደነበረ በብዙዎች አምሮ ውስጥ በብዙዎች እንግላት ውስጥ የለም በቅርብ ስላልሆን በቅርብ ያለው ወታደር የሚከፍለው መስዋዕትነት በቅርብ ያለው ወታደር የሚንቀሳቀሰውን እንቅስቃሴ የኛ በቅርብ ስለማይታይ የጎላ አስተዋጽኦችን በጎላ መልኩ ተዋቅ ባህራይል በመሰረቱ በወታደር ደረጃ በተሟላ መልኩ የተመሰረተው በ1948 ነው በሐሳብ ደረጃ ቀድሞ ሐሳቦች መጥተው ለመመስረት የተበቃው በ1948 ነው ከ1948 ጀምሮ የተደረጀ የባህር በር የኑራት ቀደም ብሎ ነው በጣም ረጅም ጊዜ ያለን በወታደር በተደረጀ መርኮ አይጠበቅ እንጂ ባህሩ የነበረ ነው ያን የባህር ክልል በጊዜው የሚያስፈልግ የድንበር ቁጥጥር የሚያስፈልግ የክልል የባህር ክልል የማስጠበቅ የደህንነት ጉዳይ አስፈላጊ ሆኖ በመገኘቱ ባህራይል ተመስርቷል ባህራይል ከአንድ ሺህ ማይልስ በላይ ከራስ ካሳር እስከ ራስ ዱሜራ የሚል የባህር በተለምዶ በዛ አጠራር ምን ተራው የባህር ግዛት ነበር ኢትዮጵያ ያን የባህር ግዛት ከ በቦርደራችን ልክ ማለት የኢንተርናሽናል ላይንስ ከመግባቱ በፊት ያለውን ክልል ሁሉ ስንጠብቅ ነው የኖር ነው በባህር እዛ የሚከፈለው ተጋድሎ እዛ የሚከፈለው መስዋዕትነት በመርከብ ላይ ባለ ህይወት ብቻ የሚገለጽ አይደለም ከመሬትና ከአፈር ተራርቆ ሰማይና ውሃን ብቻ ያያዩ የምግብ አማራጭ በሌለበት አንድ አይነት የምግብ አሳን ብቻ እየተጠቀሙ ለሶስት ወር ለሁለት ወር ባህር ላይ ቆይቶ በዛ አይነት መልኩ አገርን ሲጠብቅ የኖረ የባህራይል ሰራዊት ባልደረባ ነበር ቀየቀይ ባህር ሲያሜ እንዳልከው በመስዋዕትነት በተለይ ቀደም የነበሩ ነገስታት ባህሩ ኢትዮጵያና ኤርትራ አንድ በነበረበት ጊዜ የጋራ ባህራቸው ስለሆነ ያው የኤርትራ ውስጥ በነበረበት ጊዜ ኢትዮጵያ ባህር ተብሎ ስለሚጠራ ያ ዋናው የጠላት መግቢያ በር ነበርና በመሬት የሚመጣ ጠላት ሰርጎ ገብቶ ያቀርብ ብዙ በባህር የሚመጣው ግን ብዙ ይሰርግ ነበርና ያንን በዛ ባህር በኩል የሚመጡ ጠላቶችን ለማቆም ይከፈል የነበረው መስዋዕትነት ትልቅ ነበር ያ ነው ቀይ ባህር ከአጠቃላይ ከኢትዮጵያውያን ደም ጋር የሚያገናኘው መስዋዕትነቱ ትልቅ ነበር እዛ የነበረው መስዋዕትነት በጣም ሰፊ ነበር ከጊዜ በኋላ በኔ ትውልድ እንግዲህ እኔ በደረስኩበት የባህራይል ትውልድ ያየሁት ነገር ምንድነው በመሰረቱ በህግ አግባብ የድረስ እንደምንሄድ ባናቅም ባህራይሉ ሲመሰረት በአዋጅ ነው የተመሰረተው አዋጅ ተነግሮ ተቋቁሞ በአዋጅ ነው የተመሰረተው ያ በአዋጅ የተመሰረተ መስሪያ ቤት ሲፈርስ አዋጅ የለውም በሬዲዮም ተፈርሳቸዋል አልተባለም በዝምታ ነው የፈረስ ነው አቅጣጫ ሳይኖርን ምን ጠይቀው ሰው ሳይኖር ቤት ሰበትነን አገሪቷ ያስተማረችንን ውቀት በትነን ነው የፈረስ ነው የባህር በር ጥያቄ ከኛ በላይ ሊጠይቀው የሚችል የለም ከባህር ኃይል በላይ ግን በየትኛው አንደበት ይጠይቅ ጥቅሙን ከኛ እኩል የሚያውቀው የለም በቀይ ባህር ላይ ከኛ እኩል መስዋዕት የከፈለ የለም ለማነጻጸር ከበፊቱ ጋር አይደለም ይሄድ ካለው አሁን ካለው ጋር አሁን ካለው አስተዳደርም አሁን ካለው መንግስትም ጋር ቢሆን እንዲረዱት የምፈልገው ግልጽ ነገር ምንድነው ባህር ኃይል
سيفرس يا لاقب مفرسون بقوتشت من نصابة وقتها لما مسرت قوتشتو تنستو بارا إلتا مسرتو كنيا ولا يدستنيا إلا تاريخ هاتشن قتلوا كنيا تاريخ كنيا يتقادلو كاريك عدس بارا إلتا مسرتو قتلوا دستنيوشنا أبرنم لما مسرت بارا إلتا مسرتو تاوري دالو أبرنم ياقزنو يمنشلونا يعني ياو تتاري ورا ورا بميلو لك يموكرنا لم سالي لنجر مني بحر هاي لي أسفل قال بحر للي لا تاجر يمي لي مجمع مرا بحر هاي لسم سرت بزود يا كيوش نبر مي غرفة تنيا سنتو ناس رد تات تشلاله مدركم بكي مدرك في القال أو يرنس ما تعرف في القال لما ياكو ما هو لما يفعل قار لما ياكو ما سرت ذات تبقى بحر بر ساينو بحر هاي لي الله شو أجر وش بزونا شو China يا بحر بر وارد لما كو كاي بحر أمريكا يا بحر بر وارد لما فرنسا يا كوي بحر بر يلا شو يلاچو يبحر براچ بحراچو አይደለም ግን እዛ ቦታ ላይ ባህሩ ስለሚጠቅማቸው ይባህር አይላቸው ናም ተታስፈረዋል የነሱ ሉዓላዊነት የሚያስብክ ነው አላ የነሱን ጥቅም የነሱን ፖለቲካ የነሱን የሚያስፈልጋቸው ነገር የሚያስከብርላቸው ያ ባህር አይል ነው ባህር ላይ ያለው የነበረው እኛ በነበርን ጊዜ ባህር አይል በነበረ ጊዜ የነበረው ኮሽ የሚል የጥላት መርከብ አይደርስም እኛ ጋር በድፍረት የኛን ቴሪቶሪ ገብቶ የሚገባ መርከብ አልነበረም سمعلنيا تروسن بارايل بنبرن غزي very few but effective يبال نبرنيا سم بتام تنش بقطر كن بتام effective نبرنا يتدرج بحر هايل نبر يا بحر هايل ملسو مامطات يان بحر هايل ملسو مامطات اندكنا مولر نو لنيا تلكم تكمالو يا بحر بر ودفيت لي نورن يشلال بلو حسبو اسقدمو يا بحر هايلن ما درجت بلتت نو يتزغاج بحر بحر بر سيكفتله بادو ايهون يتدراج يتمارى بحر هايل ينورال ماسفر نو بحر برون ادلن سناغي انغري بسلاماوي ملكو بمبت طياقي بميغبان بوتا لاي سبيسيفيك بالونا بوتا لاي زاري سبيسيفيك كونو بمايغلس بوتا لاي ينورال تسفالن تسفالن كعالم اكف حق انصار نو سلازي يان بحر هايل يميطبق يميغدادر بايون سمون ييتوبيان سم يزو يميقوم بحر هايل كن منور علبت منور قد يلا لمن مسألة عند يتموالا هاي يا عند أجر مكلا كاي هاي يمجمع رأونا النات كفل بحر هاي you know why بحر هاي سبب تللك مركبو تجازو أجرينيو تجازة أير هاي ليازة عند مركبنو لك عندما عندما ريت لياجلك بحر لي لياجلك قليل ميشل يمازج جات أبيانو بحر هاي المالت بحر هاي المالت بلاولاي أير ولا ديزل مارين كوماندوچ አሉت افكتيف يሆኑ مارين كوماندوچ ባህር üst ሊያገለግሉ የሚችሉ ተዋጊዎች አሉት እግረኛ ጦር ይኖራል ባራይ በመከላከያው እዛ ስር ሆኖ አየር ኃይል ይኖራል ማሳረፍ ያለው ስለዚህ ኤርክራፍት ካሪየሮች በስድርስ በዛ ደረጃ ስድርስ ባህር ኃይል የመከላከያው ዋናው ሴንትራል ፖይንት ባህር ኃይል ነው ዛሬ በአገራችን ደረጃ ደግሞ በሶስተኛ ደረጃ ነው ያለው መከላከያው በትልቅ ደረጃ አለ አየር ኃይል ከጎኑ አለ ባህር ኃይል ደግሞ ከጎኑ አለ ሶስተኛ ስለዚህ ተያይዘው የሚሄዱ ናቸው የአገር ጉዳይ ሲነሳ ለወታደር እንዴት እየደምገልጻም ከምንም ነገር ህይወት ለወታደር ምንም ነው ከአገር ኩል ሊያዩም ይችላል አገር መከተል አለባት ብሎ የሚያምን ነው ምን ሲሆን እሱ ህይወቱን ሲሰጥ ስለዚህ የተቀረጸንበት በተለይ በባህር ኃይል ደረጃ ባህር ኃይል መስራ ቤቱ በሚያስተምረን ለውትድርና በሚያበቃን መልኩኛን ሲቀርጽ የመጀመሪያውና የመጨረሻው አገር ነው የመጀመሪያውም ትምርት አገር ነው የመጨረሻውም ትምርት አገር ነው አገር መኖሪያ ናት አገር መቀበሪያ ናት ለኛ ባህሩን ምን ወደው ለምን ወደው ተቀደ ባህር ላይ ስንሞት ባህር ላይ ነው የምንቀበረው እኛ ባህር ላይ ስንሞት ባህር ላይ ነው የምንቀበረው አፈር እንደሌላው ነፍሰን አለ ባህር ውስጥ ነው የምንቀበረው ባህራችን ነው መሬታችን ነው ስለኛ በዛ ስሜት ያጣዋቸው ጓደኞች አሉ የተሰው ጓደኞች አሉ የሞት ጓደኞች ባህር ላይ ቀበርናቸው ከዚህ በላይ ሀገር መውደድ በምን ታይዋለ ዛሬ እዚህ ቁጭ ብዬ የምታይ በብዙ ወንድሞቼ በብዙ አለቆቼ በብዙ እህቶቼ መስዋዕትነት እኛ ደሞት የመትረፍ ድሉ አጋጥሞን ተርፈን እዚህ ተገኝተናል
የነሱን ገድል የነሱን ታሪክ መዘከር ቦታው ባይሆንም በወቅቱ ይዘከራል በወቅቱ ይነሳል ኢትዮጵያችንን እጅግ አርገን ስለምንወድ ወታደር በአጠቃላይ እጅግ አርገን ስለምንወድ በተለይ ባህር ኃይል ደግሞ ያው የሌላውን እንት ማለት ሳይሆን ባለንበት ስብስብ ማህበር መስርተናል እድር አለን ትልቅ እድር ምን እንገናኝበት ሌላ ምክንያት የለንም የጋራ ጥያቄዎች አሉ የተለያዩ ነገሮች ምናረግ ከዚህ ሁሉ ጥያቄዎች በፊት ግን በባከንበት 30 አመት በተርሳንበት በወደቅንበት 30 አመት አገራችን ላይ አኩርፈናናቅ አቂን ሳልል ምንነሳላት ወደ ቤቴ ሳልል በዚሁ መሄድላት አገራት ያለች የተገነባውበት ዲሲፕሊን በቅርብ ጊዜ አገራችን ችግር ላይ በነበረች ጊዜ ማህበራችን በየክፍለ ከተማ በተለይ በአካባቢያችን ባሉ ክፍለ ከተሞች ላሉ ወጣቶች ስለ ሀገር ፍቅር ማስተማር መድረክ እየፈለግን ሀገር ማለት ምን ማለት እንደሆነች ሀገር ልትተካ የማትችል መሆኗን ለሀገር የሚከፈል ማንኛውም ነገር ቫልዩ ያለው መሆኑን የማስረዳት የወታደራዊ ስልጠና እስከመስጠት በየቦታ በመድረስ ትልቁን አስተዋጽኦ አድርገናል። ሀገር ሚስተር ጠባቂ ነው ወታደር የሀገሩ ሚስተር የሚጠብቅ ነው ወታደር በዛ ደረጃ ነው የምትታነጸው እንደው ይሄ ነው ይሄ ነው ማለትም ዲሲፕሊኑ ከባድ ጠንካራ አገርህን እንድትሆን እኛኮ ባንዲራ ሲሰቀል የትኛው መስሪያ ቤት ባንዲራ በሚሰቀልበት ጊዜ እየተራመዱ ማለፋችን ዲሲፕሊኑ አይፈቅድም ውስጣችን ያለ ነገር ሲቪል ነኝ ሲቪል ነኝ ብዬ አላልፈውም ለተጠንቀቅ ቆሜ ነው ባንዲራ እስኪሰቀል ወይ እስኪሆን ቆሜ በስር ስርዓት ማሳለፍ ይሄ ዲሲፕሊኑ አንዱ አካል ነው ለባንዲራ ያለን ትርጉም ትልቅ ነው ተሸክመን ምን ዞረውም ምን አውለበለበውም ባንዲራችንን ስለሆነ እንደ ወታደር አልጋ ይዘን እስከ መጨረሻው ሰዓት እስከ አልጋ ያዘው ወታደርም አገሩን ይወዳል አልጋ ላይ ሆኖ የሚመራው ቤተሰብ አለው ወደ ውትድርና የሚመራው ስለ አገሩም ያስተምረዋል የኛ ወታደር አገር መውደዱን የሚያቆመው ሲሞት ነው